كدوسان يا جيتا سجانا سلام بيالا شبتيون بجيتا اشنا فينين هلا شنم بسو بوددن بجيتا كاشنا فيوش بلينن جيتا كالب نعم سجنا لن يي بكينجدم مشينا لان سمية زجا جي ميكارولاشو وراوي يا ترينين جيزينو زاري كفل سدستن عبرن نالن لذي تمرت منشا درغني تنسانو جيتا يسوس كرسوس بماركوس ونجيلا يازازن انتزازنو ودالم هلو هيدو ونجيلن لفترة تلو سبكو يميلون جيتا انتزاز مسارت بمارك عبران جمرانال ناهين انتمرت عرات مسارتاوي وانا وانا كفلو تشالوت بدرو ايروغرام لا اندمتايوت كونه دبدابي سيصاف لكي والله ملكتنيا والله وانا وراسو ملكتو والله ندغنا دمو ملكتون ميقبلو تقبايوچ allo انا بزي اراتي نو مسرتاوي نغر ديزاين يدرغنو يمجمرياو لاكيو والله بلاكيو كفل 3 وانا وانا نغروچن مايت ايتانال اندنياو كفل 1 اغزابيراب ميسيوناوي نو كفل 2 اغزابير ولد وينم جيتا يسوس ميسيوناوي نو كفل 3 دمو منفس قدوس ميسيوناوي نو بميلو ايتانال አሁን እየተመለከትን ያለነው ደግሞ ግሩፕ 2 ነው ተላኪው ማን ነው ሚለውን ሚሽናል ቤተክርስቲያን ያንጾኪያን ቤተክርስቲያን አይተናል ሚሽናል ቤተሰብ አቂላና ፕሪስክላን ባለፈው ወር አይተናል ዛሬ አብረን የምናየው ሚሽናል ደቀሰብ ሚለውን አብረን ነው የምናየው እና ሚሽናል ደቀሰብ ሚለውን የ ከመጽሐፍ ቅዱስ በጣም ህይወቱ የሚያጓጓኝ ለኔም እንደ ሞዴል የሆነ አንድ ሰው ብዙ ታዋቂም አይደለም ነገር ግን ሚሽናል ህይወት የኖረ ከሱ ብዙ ምንማረው ሰው ነው ዛሬ ብረን የምናየው አፖሎስ ይባላል የዚህን ሰው ህይወት ነው የምንመለከተው እኔ ደቀ ሰብ ያለው ግለሰብ ሲባል ያው ፖለቲካ ምናምን ድርግም ትዝ ስለሚለኝ ማለት ነው እና ደቀ ሰብ ደቀ መዝሙር የሆነ ሰው ማለት ነውና ምናልባትም ለዚህ ሰው ለሚሽናል ህይወት ጥሩ ጥቅስ የሚሆነን ፊልጵስዩስ 1:27 ላይ ለክርስቶስ ወንጌል እንደሚገባ ኑሩ ሚለውን ትዛዝ እንደሚገባ የኖረ ሰው ነው አፖሎስ ናዛሬ የሱን ህይወት ነው አብረን የምናየው ለሚሽን ህይወት እንዴት እንደኖረ አብረን እንመለከታለን ማለት ነው የዚህ ሰው ታሪክ የሚገኘው ሐዋርያት ሥራ ምዕራፍ 18 ከ24 እስከ 28 ይገኛል ሌላ አንደኛ ቆሮንቶስ ላይ ተጠቅሷል አብረን እናያለን ዋናው ግን መሰረታዊ ክፍላችን ሐዋርያት 18 ከ24 ጀምሮ እንዲህ ይላል በወገኑም የእስክንድርያ ሰው የሆነ ነገር አዋቂ የነበረ አፖሎስ የሚባል አንድ አይሁዳዊ ሰው ወደ ኤፌሶን ወረደ እሱም በመጽሐፍት ዕውቀት የበረታ ነበር እሱ የጌታ መንገድ የተማረ ነበር የዮሐንስን ጥምቀት ብቻ አውቆ በመንፈስ ይቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር በነዚህ ጥቂት ቁጥር ውስጥ ዶክተር ሉቃስ ስለ አፖሎስ በጣም የታጨቀ እውነት ነው የሚነግረን ከእስክንድርያ የሆነ ሰው ነው አይሁዳዊ ነው ነገር አዋቂ ነው አንዳንድ ሰዎች እንደሚናገሩት ይንካል የሕግ ባለሙያ ሊሆን ይችላል እና ስለ ዘሩ ነግሮናል አይሁዳዊ ነው ከአፍሪካዊ ነው በሌላ በኩል ከእስክንድርያ ነው ነገር አዋቂ ሰው ነው ይሄ ብቻ አይደለም ደግሞ በመጽሐፍ ቅዱስ ዕውቀት በጣም የበረታ ሰው ነው ጌታንም ደግሞ የሚከተል ሰው ነው ከዚህም በተጨማሪ ደግሞ በመንፈስ ቅዱስ የሚቃጠል የሚጋጋል ሰው ነበርና ከዚህ ህይወት አብረን የምንማረው ነገር አለ እና ዛሬ ከዚህ ውስጥ አምስት መሰረታዊ የሆኑ ባህሪያት ከዚህ ሰው ወይ መሰረታዊ የሆኑ እውነቶችን አብረን እናያለን የመጀመሪያው በቃሉና በመንፈስ የሚቃጠል ደቀሰብ ነበር አፖሎስ በቃሉና በመንፈስ የሚቃጠል ደቀሰብ ነበር እሱ በመጽሐፍ ቁት የበረታ ነበር እሱ የጌታ መንገድ የተማረ ነበር በመንፈስ ሲቃጠል ስለ ኢየሱስ ክርስቶስ ይናገር በትክክልም ያስተምር ነበር በጣም አስገራሚ ነገር ስለዚህ ሰው ተናግሯል በመጽሐፍት ዕውቀት የበረታ በመንፈስ ደግሞ የሚቃጠል ሰው ነበር እነዚህ ሁለቱ ነገሮች ነው ያቸው በመጽሐፍት ዕውቀት የበረታ በመንፈስ ኃይል ደግሞ የሚቃጠል ሰው ነበር ይሄ በጣም ሚዛኑን የተበቀ ነው የዘመናችን ችግር ዝመት ነው ብዬ አስባለሁ መዝመም ወደ አንድ ቦታ
የምራቡ ዓለም ቤተ ክርስቲያን ቃሉን ብቻ ብሎ ያሉበት ነው እና ያለን በተለይ ዘ ሳውዘርን ስቴት ያሉት ዘ ባይብል ቤልት የሚባለውን ቦታ ስናይ በዚህ በመድሯችን በኖርዝ አሜሪካ ማለት ነው ቃሉን ብቻ ሚሉናቸው በሌላ በኩል ደግሞ በአገራችንም በአፍሪካ ደግሞ መንፈሱን ብቻ ያለን ይመስላል እና ይሄ ሚዛናዊ ነገር በተለይ በዚህ ዘመን ላለን አገልጋዮች እጅግ አስፈላጊ እንደሆነ አስባለሁ ኢየሱስ ክርስቶስም እንኳን ያስተማረውን እንመለከታለን በኋላ ላይ በየክፍለ ጊዜው አንዳንድ መጻሕፍትን ሪኮመንድ አደርጋለሁ ብያለሁ በዚህ ክፍለ ጊዜ አንድ ሪኮመንድ ማድረገው መጻሕፍ ይሄ ነው Word and Spirit ሚል አርቲ ኪንደል የተባለ ሰው ነው በሪፎርም ቲዮሎጂያን ነው ነገር ግን ከመንፈስ ቅዱስ ጋር ደግሞ ጥሩ ኢንካውንተር አሳልፎ ሚዛንን ለማስተበቅ ከሚጽፉት መካከል ከሚናገሩ ሰዎች መካከል ነው ይሄ ሰው በጣም ከዚህ መጽሐፍት ውስጥ አንድ ታይትል አለ The Silence Divorce የሚል በመጽሐፍ ቅዱስ በጣም በዝምታ የተፈጠረ ፍቺ ወይንም መፋታት ቃሉና መንፈሱ በ21st century ተፋተዋል ብሎ ነው የሚያምነው እና ምሳሌ ይሰጣል እናትና አባት ሲፋቱ ልጆች ይሰቃያሉ አንዳንዴም አንዳንድ ልጆች ከአባታቸው ጋር ይሆናሉ አንዳንድ ልጆች ከእናታቸው ጋር ይሆናሉ ስለዚህ ከአባት ጋር ያደጉት ልጆች የእናትነትን ምረትና ራይ ሳይው ያድጋሉ ከአባት ጋር ደግሞ ያደጉ ከእናት ጋር ደግሞ ያደጉ ልጆች የአባትን ዲሲፕሊንና ምክር ሳይው ያድጋሉ ተለያይተው ያድጋሉ ማለት ነው እና የዘመኗን ቤተክርስቲያን በዘመኗ ቤተክርስቲያን የቃሉና የመንፈሱ አገልግሎት ተለያይቷል ይሄ ደግሞ ምእመናንን እንዴት እንደሚጎዳ ማሰብ እንችላለን አሁን የኤፌሶን ቤተክርስቲያን ዛሬ ራሱ የምናየው አፖሎስ የተባለው ሰው ከኤፌሶን እናየዋለን እንመለከተዋለን ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ እንዴ ሲባል መንፈስ ቅዱስ እንዳለ እንኳን ሰምተንም አናቅም ብለዋል እና ዛሬም በብዙ በዚህ በመራብ ዓለም የሚኖሩ ሰዎች የመንፈስ ቅዱስን ስራ የመንፈስ ቅዱስን አሰራር የመንፈስ ቅዱስን የጸጋ ስጦታዎች ያልተለማመዱ ያላወቁ ብዙ አሉ በሌላ በኩል ደግሞ በአፍሪካም በላቲን አሜሪካም በኤዥያ ምናልባት አንዳንድ ቦታ የእግዚአብሔርን ቃል በመሰረቱ ያላወቁ ሰዎች ይኖራሉ ይሄ ሰው ሲናገር ሚዛን ስለመጠበቅ ሲናገር ኮት አድርጌዋለሁ ወደ አማርኛ ትርጉሜ ቃል ብቻ ካልን ያለ መንፈሱ እንደርቃለን መንፈሱ ብቻ ካልን ያለ ቃሉ እንፈነዳለን ቃሉና መንፈሱን በአንድነት ካልን እናድጋለን ብሎ ተናግሯል ይሄ ደግሞ ጌታ ኢየሱስ ክርስቶስ አስተምሯል ምንድነው ያለው ኢየሱስም እንዲህ ብሎ መለሰ ማቴዎስ 22:29 ላይ ቅዱሳን መጻሕፍትንና የእግዚአብሔርን ኃይል ስለማታውቁ ትስታላችሁ ብዙ ዚዩ ስለገባ አልፈልግም ሰዱቃውያን ናቸው በትንሳኤ ሙታን የማያምኑ ናቸው አንድ ሰው አንድ ሚስት አገባ ልጅ ሳይወልድ ሞተ እንዲሁም ወንድሙ አገባት ሶስተኛም አገባት እንዲህ ያለ ሰባት ሰዎች አገባች እጅ ሴት በትንሳኤ ሙታን አንተ እንደምትለው ሰባት ወንዶችም ይነሳሉ እሷም ትነሳለች እንግዲህ የማ ሚስት ልትሆን ነው ልታጫርሳቸው አይደለም ወይ this day I think the bachelorette የሚባለው ሾው አይ ቲንክ ከዚህ መሰረታዊ ነገር የተነሳ ይመስለኛል አንድ ሴት ከሰባት ወንድ መካከል የቱ መርጣ ልታገባ ነው ሲቀልዱበት ነው ጌታ ግን ምን አለ መጻሕፍትን ብታውቁ ኖሮ በእናንተ መጻሕፍት ውስጥ ስለ ትንሳኤ ሙታን ተነግሯል አታውቁትም ስለዚህ አታምኑ ስለ እግዚአብሔር ኃይል ደግሞ ብታውቁ እግዚአብሔር የሞተን የሚያስነሳ የሕያዋን አምላክ ነው የአብርሃም የይስሐቅ ያዕቆብ አምላክ ነኝ ነው ያለው ነበርኩ አይደለም ሕያው ናቸው እነሱም እግዚአብሔርም ሕያው አምላክ ነው እና የሞተን የማስነሳት ኃይል እንዳለው ስለማታውቁ በመጽሐፍ ቅዱስም ተስፋ ተገብቷል ሙታን ይነሳሉ የሚለውን ስለማታውቁ ትስታላችሁ እና የዘመኗን ቤተ ክርስቲያን ይህን ሁለቱን ሚዛናዊ ነገር አርጋ ልትሄድ ይገባል እና በጳውሎስ ሕይወት ውስጥ ቃለ መለኮትና ኃይለ መለኮት አይደለም ቃለ እግዚአብሔርና ኃይለ እግዚአብሔር ሚዛናዊ ሆኖ በሕይወት ውስጥ ያለ ሰው ነው ከዚህም የተነሳ ነው በጣም ተጽዕኖ አምጪ የሆነ ኢፌክቲቭ የሆነ አገልጋይ ሆነ በኋላ እንመጣለን አገልግሎቱ ምን ያህል በቆሮንቶስ ቤተክርስቲያን ላይ ምን ያህል ለውጥ እንዳመጣ እንመለከታለን ስለዚህ ሚሽናል ደቀሰብ ሚዛናዊ ነው በእግዚአብሔር ቃልና በእግዚአብሔር መንፈስ መካከል ሚዛናዊ የሆነ ህይወት የሚኖር ነው ሁለተኛ ሚሽናል ደቀሰብ
ቅዱሳንን በጸጋ የሚጠቅም ነው ቅዱሳንን በጸጋው የሚጠቅም ነው ምዕራፍ 18 ቁጥር 27 አጵሎስ ወደ አካያ ለመሄድ በፈለገ ጊዜ ወንድሞች አበረታቱት በዚያም የነበሩ ደቀ መዛሙርት እንዲቀበሉ ደብዳቤ ጻፉለት እዚያም በደረሰ ጊዜ ከጸጋው የተነሳ አምለው ነበሩት ትልቅ ረዳት ሆናቸው በሌላ ትርጉም በጸጋ እጅግ ይጠቅማቸው ነበር ይላል አስገራሚ ነገር ነው ጳውሎስ ማነው አጵሎስ ወደ ቆሮንቶስ ለሲል ናቂላ ነፕርስክላ ጻፉለት ደብዳቤ ጻፉለት እናምናዋለን እናቀዋለን እናንተ ጋር ምምጣ ተቀበሉት በጸጋው ተገልገሉ ብሎ ጻፉለት እሱም እዛ በደረሰ ጊዜ ከጸጋው የተነሳ አምነው የነበሩትን ቅዱሳንን ይረዳቸው ነበር ያገለግላቸው ነበር ይጠቅማቸው ነበር ጠቃሚ ሰው ነበር የሚጠቅም ሰው ነበር ተዘላቸዋል አንድ ሙሉ ምዕራፍ በአዲስ ኪዳን ጳውሎስ ለፊሊሞና ለተባለ ሰው ጽፏል ይሄ የሱ ባሪያ የነበረ ሰራተኛ የነበረ አናሲሞስ የሚባል ሰው ጌታ ተቀብሎ መልሶ ወደ ባለቤቱ ወደ ፊሊሞና ሲልከው አናሲሞስ ድሮ ማይጠቅም ነበር ስሙ ጠቃሚ ነው ማለት ነው አናሲሞስ አሁን ግን ይጠቅማል ላንተም ብቻ ሳይሆን ለኔም ይጠቅማል ለቅዱሳን ይጠቅማል ተቀበለው ብሎ ሲናገር ነው እና ከዚህ ፊሊሞናን ሳጠና ያገኘውትን አንድ ነገር ሼል አርጋችሁ በፍጥነት አናሲሞስ አስቀድሞ ስላልጠቀመ አሁን ግን ለኔም ላንተም ስለሚጠቅም እልከዋለሁ ሲል እና አይ ቲንክ እኔ በቤተ ክርስቲያን ወይንም በቅዱሳን ጉባኤ ውስጥ አራት አይነት ሰዎች አሉ ብዬ አምናለሁ ከመጥቀምና ከመጉዳት አንፃር ማለት ነው እንደኛው ምን ብያቸዋለሁ እዚህ ቻርቱ ላይ ላሳያችሁ በመጥቀምና ባለመጥቀም የማይጠቅሙ ሰዎች አሉ የሚጠቅሙ ሰዎች አሉ በመጉዳትና ባለመጉዳት የሚጎዱ ሰዎች አሉ የማይጎዱ ሰዎች አሉ አራት ናቸው የመጀመሪያዎቹን ይሁ በቀይ አስቀምጫለሁ አይጠቅሜ ይጎዴ ብያቸዋለሁ የማይጠቅሙ ግን የሚጎዱ ሰዎች አሉ በቤተ ክርስቲያን ውስጥ ሁለተኛ አይጠቅሜ አይጎዴ ብያቸዋለሁ የማይጠቅሙና የማይጎዱ ናቸው ምንም አይጠቅሙም አይጎዱም ሶስተኛ ግን በጣም የሚጠቅሙ እንደገናም በጣም የሚጎዱ ናቸው ይጠቅሜ ይጎዴ እነዚህ በጣም አደገኛ ናቸው ቢጫ ውስጥ ያስቀመጥኩት ለዚህ ነው በጣም በጥንቃቄ መታየት ያለበት ከዛ አራተኛ በጣም አስፈላጊ እግዚአብሔር ዘራቸውን እንዲያበዛ ምንፈልጋቸው ሰው በቤተ ክርስቲያን ማየት ምንፈልጋቸው አራተኛ ናቸው ይጠቅሜ አይጎዴ የሆኑ በጣም የሚጠቅሙ የማይጎዱ ሃርምለስ የሆኑ ሰዎች ናቸው እና አናሲሞስ በፊሊሞና ቤት ያለ ይሄን ቀዩን ነገር ነው ያደረገው የሚጎዳ ሰው ነበር የማይጠቅም ሰው ነበር ከዚህ በተነሳ ነው የጠፋው ነገር ግን ጳውሎስ በወንጌል አገለገለው ተገናኘውና ይሄን ሰው የሚጠቅም አረገው እንደገና የማይጎዳ ሰው አደረገው በመረት የተነሳ ማለት ነው ወንጌል ይሄንን ነው ወንጌል የማይጠቅሙ የነበሩትን የሚጠቅሙ ሰዎች ያረጋል የሚጎዱ የነበሩትን የማይጎዱ ሰዎች ያረጋል ሃርምለስ ያደርጋቸዋል የወንጌል ባህሪው ይሄ ነው አንድ ጓደኛዬ ሲናገር እኔን ጌታ የለወጠኝ አይ ቲንክ ለኔም ብቻ ሳይሆን ለዓለም አዝኖላት ይሆናል አለ ምን ብዬ ስጠይቀው እሺ እኔ አሁን በዓለም በሆን ኖሮ የማመጣውን ጉዳት በተለይ አሁን አገር ምድራችን እንዲህ በጣም በዘር በፖለቲካ እንዲህ በታመሰችበት ጊዜ እኔ እዛ ውስጥ ብጨመር ደግሞ ሌላ ሰዓት ነበር የምፈጥረው እና እግዚአብሔር በየዘመናቱ ያቃል አሁንት ነው አሁን ብዙ በጌታ ቤት ያለን ሰዎች በዚህ ወቅት በዓለም ብንሆን ኖሮ በምድራችን ምን ልትመስል እንደምችል መገመት በጣም አስቸጋሪ ነበር አትሽ እግዚአብሔር በጣም ከአመጸኞች የነበርነውን እኛን በወንጌል ሰምተን እግዚአብሔር ደግሞ የምንጠቅም ሰዎች አድርጎን በቤተ ክርስቲያን ውስጥ አስቀመጠን እንጂ ዛሬ በአለም ብንኖር አይ ቲንክ ምድራችን አሁን ከገባችበት ሜስ የባሰ ሜስ ውስጥ ትገባለች ብዬ አስባለሁ አትሊስ በቸርነቱና በምረቱ እና እንደ አናሲሞስ ታሪክ የኔ ታሪክ ነው ኦፍ ኮርስ እያንዳንዳችን ታሪክ ነው ብዬ አስባለሁ ማንጠቅም የነበረው እንድንጠቅም አድርገን እና አጵሎስ ሚሽናሊዮስ ሲኖር ይሄንን ነው ያደረገው በጸጋው የተነሳ በገባበት ቦታ የሚጠቅም እቃ ነው የሚጠቅም እቃ ነው ጸጋውን ለበጎ ነገር የገለጠ ሰው ነው እና የአጵሎስ ሚሽናሊዮስን እንድንማራለን ሶስተኛ አጵሎስ ወንጌልን በድፍረት የሚያበስር ደቀሰብ ነበር ወንጌልን በድፍረት የሚያበስር ነበር ሶስተኛው 18:28 ከቅዱሳን መጻሕፍት ያመሳከረ ኢየሱስ እሱ ክርስቶስ እንደሆነ ከአይሁድ ጋራ በጽኑ በመከራከር በሕዝቡ ፊት ይረታቸው ነበር አቃቤ እምነት የነበረው ሰው ነው አፖሎጂቲክስ ነበር ከእግዚአብሔር ቃል እውነት የተነሳ
የማያምኑትን ሰዎች ደግሞ ይረታ ነበር ያሸንፍ ነበር በውስጡ ስላለው ተስፋ መልስ ለመስጠት የተዘጋጀ ሰው ነበር በጣም የሚገርም ልብ በሉ ኢየሱስ እሱ ክርስቶስ እንደሆነ ከአይሁድ ጋራ በመከራከር ያስረዳ ይረታቸው ነበር እና ይመሰክርላቸው ነበር ይሄ ደግሞ ኢየሱስ ክርስቶስ ኢየሱስ እሱ ጌታ እንደሆነ በጣም የሚገርማችሁ ጳውሎስም ያረጋው የነበረው ይሄ ነው ጳውሎስም ምዕራፍ 18 4 እና 5 በየሰንበት ሁሉ በመኩራብ ይነጋገር ነበር አይሁድና የግሪክን ሰዎች ያስረዳ ነበር ቁጥር 5 ጳውሎስ ኢየሱስ እሱ ክርስቶስ እንደሆነ ለአይሁድ የመሰከረ ለቃሉ ይተጋ ነበር አሁን ትልቁ ነገር የሚመሰክሩት ላላመኑ ሰዎች ኢየሱስ እሱ ክርስቶስ ነው ይመጣል የተባለው መሲ ነው ይሄን ነገር ደግሞ ኢየሱስ ማን ነው ዮሐንስ ወንጌልን ራሱ የጻፈበት ዋና ዓላማ እንዲህ ብሎ ይናገራል ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ነገር ግን ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ ስለናንተ ተጽፏል ኢየሱስ እሱ ክርስቶስ እንደሆነ የእግዚአብሔር ልጅ እንደሆነ አምነን በማመናችን ደግሞ የሚገኘውን የዘላለም ሕይወት እንድንኖር ተጽፏል እና አጵሎስም ይሄንን ያደረገው ልክ ጳውሎስ እንዳደረገው ዮሐንስ እንዳደረገው አጵሎስም ያደረገው ይሄን ነው ለማያምኑ ሰዎች የኢየሱስ ክርስቶስን መሲህነት ጌትነት የእግዚአብሔር ልጅ መሰክር ነበር ከዚህ ተነሳ ብዙዎች ጌታን ይቀበሉ ነበር እና ሚሽነሪ ሕይወት ይሄንን ነው የሚያመለክተው አራተኛ ከአጵሎስ ሚሽናል ሕይወት ምን ማረው ነገር አጵሎስ ከአገልጋዮች ጋራ አብሮ የሚሰራ ደቀሰብ ነበር አብሮ ሚለውን በትምህርት ጥቅስ አርጉት አብሮ የሚሰራ አጥብቀንም አላልተንም ብናነበው አጵሎስን ይገልጸዋል አንደኛ ቆሮንቶስ 3:5 ላይ ጳውሎስ ስለ አጵሎስ እንዲህ ይናገራል ለመሆኑ አጵሎስ ምንድን ነው ጳውሎስስ ምንድን ነው ጌታ ለእያንዳንዳቸው በሰጣቸው መጠን የሚሰሩ አገልጋዮች ናቸው እናንተ ወደ እምነት የመጣችሁት በእነሱ አማካኝነት ነው እኔ ተከሉ አጵሎስ ዋጠጣ ያሳድግን የነበረው እግዚአብሔር ነው ስለዚህ የሚያሳድግ እግዚአብሔር እንጂ የሚተክል ሆነ የሚያጠጣ ምንም አይደለም የሚተክልም ሆነ የሚያጠጣ አንድ ናቸው እያንዳንዱ እንደ ሥራው መጠን የራሱን ሽልማት ይቀበላል እኛ ከእግዚአብሔር ጋር አብረን የምንሰራ ነንና እናንተ የእግዚአብሔር እርሻ ናችሁ የእግዚአብሔር ሕንፃ ናችሁ አስገራሚ ነገር ነው የአጵሎስን ተጽዕኖ በቆሮንቶስ ቤተ ክርስቲያን ልከውት ከሄደ በኋላ አሁን የቆሮንቶስ ቤተ ክርስቲያን በብዙ ጸጋ የተሞላች ናት ምናልባትም አንዱ ምክንያት አጵሎስ ሄዶ በተለያየ ጸጋችን ቤተ ክርስቲያን ስላገለገለ ነው ከጳውሎስም ጋር እና የቆሮንቶስ ቤተ ክርስቲያን ግማሾቹ እኔ አጵሎስ ነኝ ግማሾቹ እኔ ጳውሎስ ነኝ ማለት ጀምረዋል ጳውሎስ ግን ተነሳና ኖ እኛ አጵሎስም እኔም አብረን የምንሰራ ነን የእግዚአብሔር አገልጋዮች ነን እንጂ ስለ እናንተ የሞተ ማንም የለም እኔም አልሞልኩም አጵሎስም አልሞተም ኬፋም ቢሆን አልሞተም እኔ ተከልኩ አጵሎስ ደግሞ አጠጣ ያሳድግ የነበረው ግን እግዚአብሔር ነው እያንዳንዳችን ከእግዚአብሔር ዘንድ ሽልማት አለን እና እኔና አጵሎስ አብረን የምንሰራ ነን እናውም ከእግዚአብሔር ጋር አብረን የምንሰራ ነን በአንድነት የምንሰራ ነን እናንተ እርሻ ናችሁ ሕንፃ ናችሁ ብሎ ይናገራል እና በጣም ትልቁ ነገር በሚሽን ስራ ውስጥ ወገኖች ሆይ ቲምወርክ ነው ኪንግደም እኛ ይህም አሁን ትምህርት የምናቀርብላችሁ ኪንግደም ሚሽን አሊያንስ ነው በአንድነት ሆነን የሚሽንን ስራ በአንድነት እንስራ ቤተ ክርስቲያናት አጥቢያ ቤተ ክርስቲያናት አገልጋዮች ፓስተሮች ወንጌላውያን ቸርች ፕላንተሮች ምክንያቱም ስራው ከአንድ ግለሰብ ከአንድ አጥቢያ ቤተ ክርስቲያን ከአንድ ዲኖሚኔሽን በላይ ነው ስለዚህ ሁላችንም የምንጠራው ጥሩ ይሄ ነው አንድ ላይ ሆነን የእግዚአብሔርን መንግስት በዘመናችን እናድርስ ነው ልዩነት አለ የጸጋ ልዩነት አለ እንደ ጳውሎስ አይነቱ ይተክላሉ እንደ አጵሎስ አይነት ያጠጣሉ አፍተር ኦል ግን የሚያሳድግና ለመንግስቱ የሚያበቃ እግዚአብሔር ነው ስለዚህ አንዱ የሚሽናል ደቀሰብ ባህሪ በሚሽን ውስጥ የተጠመደ ሰው ሊኖረው የሚገባው ቲምወርክ ነው ከሚሽን ስራዎች ጋር አብረን ካልሰራን የእግዚአብሔርን ስራ አንጨርስም በዘመናችን ስለዚህ ከአገልጋዮች ጋር አብረንም ሆነን አብረን ልንሰራ የተገባ ነው ብዬ አምናለሁ አምስተኛው አጵሎስ ሚሽነሪ ህይወት በጣም አስገራሚ ነው በምሳሌነት የሚኖር ሰው ነው በምሳሌነት የሚኖር ደቀሰብ ነበር አጵሎስ አንደኛ ቆሮንቶስ 4:6 ላይ ጠቅሶታል ጳውሎስ እንግዲህ ወንድሞች ሆይ
لنانت تكمبيه بزي قداي اني راسين النابلوسن مسالي ادرقي اقربي الله چوهل يهم يادرقود كتصافو اتلف يميلو كنيا اند تمارونو سلزي عند سو كليلا بلتاچو اتمكوبت لمهونو انت كليلا وند تبلت يادرقه ماننو يالتكبلكو يراسي هون نگر منان له كتكبلك تاريا اندال تكبلك لمن تمكال له بنيا لتمكوا ياسفلق نيا تكبلن نيستانو انينا ابولوس اندمو مثالي ادرغي اقربي لاچوالو لنانت اين اندمو يادركوت كنيا اندتمارو نو انداچين كانداچين انشاشال انشالالن انبلطالن بلن بكومبيتيشن منفس ايدلم عبرن بمسرات منفس نو ميسمكان منم نغير يلم كاغزابير صقا يتنسا نو انيم يتكلكوت اسوم ياتطاو انا اني بدفرت اني ننا بولوس مثالي ستيتشاچوالو يلال باولوس نو ميناغرو بنغراچي لاي باولوس سلا سوتش اندي دفرو ميناغربت بوزو بوتا يل برناباسن انكون گسسكوت نو ميلو نا بولوسن گين اندسو مثالي ادرغو اندمري كسو غارا ياقربو سو نو كنيا اندتمارو مثالي هونلاچو انا بلا مسفلاغي نغر نو لميشنال ليدرز مثالي اندنهون موديل اندنهون emerging loan leaderochim letelayum iyaddegu letaddagim sewochin paulosim ihenunu mikirno le timotheosim imekro mannim tanashinetin aynaqaw misale hun asfellagi bihon benigigirim bihon beqalim bihon betitinnam befikrim rasinim bemegzat menfesawi discipline bemimeslu negerochullu misale hun indisitton demo mannim tanashinetin aynaqaw selezi paulos لك مثالي اندهونه أبولوس منين أبولوس مثالي ننبلو ينقرى سلزي ميشنال دكسب عمس بحرياتو چنزي ناچو عندنيا ميشنال دكسب بكالونا بنفس ميكاتلنو وي ميزاناوينو ولتنيا كدوسانين بسقاو يميتك امنو ميشنال دكسب سوستنيا وانجيلين بدفرت ميابسرنو عراتنيا كاقلقاو چگارا عبرو وينم عبرو يميسرانو عمستنيا ميشنال دكسب بمثالي النتيوت يمينورنو هينن قالن انغري مسرتاوي تياكيو مندنو تاريا من يهون انغري من النادرغنو مندنو من نمارو كزي سو جيتا يسوس اندي بلوال اب انين اندلاكن اني من نانتن لكاچو هالو اندلاكن اني ملكاچو هالو هيت ريتشن አፕሎስ በዘመኑ እንዳደረገው እንደሄደ እኛ ምንድነሄድ ነው ግን ከመሄዳችን በፊት የሚያስፈልገን ነገር ምንድነው እንዳፕሎስ ሚዛናው ህይወት እንድንኖር ነው የእግዚአብሔር ቃል እንዲህ ይላል ቆላሲያስ 3:16 ላይ የእግዚአብሔር ቃል በሙላት ይኖርባችሁ እና ለመላክ በያው ቃሉ እንሞላ በያለው ምን እናርግ ሁለት ነገሮች ነው ለመላክ በያው ቃሉ እንሞላ ልክ አፕሎስ በእግዚአብሔር ቃል ዕውቀት የበረታ እንደሆነ በእግዚአብሔር ቃል የተሞላ እንደሆነ እኛም እንሞላ እንዴ ስንሆን በመንሄድበት ቦታ ለውጥ እናመጣለን በጸጋችን እንጠቅማለን የእግዚአብሔር ቃል በሙላት ይኖርባችሁ ይላል የእግዚአብሔር ቃል ስለዚህ እንደ አፕሎስ የእግዚአብሔርን ቃል እንሞላ በየጊዜው እናንብብ ሁለተኛው لملاك بكدوس منفسون مولا بكدوس منفسون مولا يفيسون عمس اسراس من تلاي بمنفس تمولون جي بوين اتجاه تسكرو يلال انجدي اكزابيرن قال بيزانو ينتيو بكالو تمولو يالن جيتا وين مساف كدوس بمنفس دمو تمولو بلونا تمولو بلونا يهين بابلو سيوتوستنو يمن نايو كمنم نگر بلا يابلو سيوت لاني تلك موديل يهونين بيزانين اند تبكنو ميارغين بكزابير قال اند مولا ያዘዘኝ ጌታ በመንፈሱ እንድሞላ አዞኛል እና የአፖሎስን አገልግሎት በጣም ኢፌክቲቭ ያደረገው በመሳሌነት እንዲኖር በጸጋው እንዲያገለግል ራሱንም እንዲያዋርድ ያደረገው ለማያምኑ ሰዎች ሄዶ ደግሞ ወንጌልን እንዲረታ እንዲመስክር ያደረገው የእግዚአብሔር ቃል በመሙላት የእግዚአብሔር ደግሞ መንፈስ በመሙላት ስለነበረበት ነው بابي كلينتون يتبالي فولر سيميناري يا ليدرشيب استماري نو سوس يستمرن بيانس سدست منتوروچ ياسفلغواچوال بلونال ሁለቱ منتوروچ كمصحف قدوس بمصحف قدوس قالو مريوچ يوتاچون بدم مناق ሁለቱ منتوروچ دمو هيستوريكال كونو مريوچ بتاريخ كنبرو هيستوريكال ليدرز
ليلا هولت مريوش دمو كونتيمبوراري كونو بيوت أشيلة يجبتنا أشوا يداس سنا أشوا بيوت أشيلة يتسونا يا متو بينس هولت هولت سوي أسفل لقاشوا سلزي عند سو سدس مينتور أسفل لقوا ليلا لأني كتاريك أندون لانسا كمس أفكرو سانس أشيلة أشوا لو أبلوسنو كتاريك دمو عند مري لانسانا مترشة مترشة دمو كونتيمبوراري بيوت إلها عند لوت يا مت عند سو شيرا رقاشوا لو كزي في تندا دركود كتاريك بتل ويليام كيري يزين سوية تاريك يالا نبباك شو سوية چند تانبوا قفا فاتشو اللو The father of modern mission يبالا أسقر رامي هون السونو كسرا سبا سلسان دس كسرا سمن سلاسارات ينورنو ني مشنال قلسة بيو اللو كا انجلش بابتس مشنوري هونو يهيدنو انجليزاوي سونو The father of modern mission تبلوال ودى انديانا هيدو بتام أسقر رامي هون سلزي سو تاريك ستانبو Great Commission and Ambo, Talakun Taluku Ambo, Lubu, but Am, Beman Fuskudus Sakadat, Alana, Lamed Ferlege. And Abagizio, Leneberu Sawitch, Mission Agency, Lamilkuna Garacho, Gunwan, also Altakabalo, Direct Cote Largo. Well, a missionary who knew the India made Ferlegalo Silondinello. Sit down, young man. If God wants to save the heathen, He will do it. Himself without you and me. Skarami nagarno. Arfa kuchwale. Xavier zayalutin hizen no inem pagan maletno. Zayalutin India lemadan kafalaga. Ante ne mene mai falaga misura swedo edna chwal. Ante just arfa kuchwale alo. I'm glad William Carey inen so alam esmatu. زاري ده لمشين برتلك نجار مسوات النتي بزوجين عيني كفتة لبزو سويش ده مون ده موديل ونو كسبوا على بزو مشين ريوش تندين نسا مومنت يفتح الرسون أنا يسوع يمتاو متاو كبت عند نجار الله expect great things from God and attempt great things for God بكا كجزابير تلك نجار نتبك الله عيد الله لكزابير دمو تلك نغر لمسرات موكرا لن انترا لن نادرقا لن يسو بيوتو ينن يدرقو سلزي بزو مسعف كدوسن ودى تلايو بودى بانغالي ميترقومة بتلايم دالك تترقومة سونو زاري يا انديا نغر يالا ويليام كيري ماس كبانو not only بمنفساوي نغرم سايون بسيكولارو مالم بايدوكيشنو مالم تلك تسنو يامتا ساونو يزي سو يتاريك بناتانا دسي لنيا ليا بهيستوريكال كونو مريوش سلميشن سناتانا مالت سلزي يني مساليوش ماننو وش عند كمساف قدوس أبولوس نگر قواتشو ويليام كيري نگر قواتشو انا بزمانا چين كارلو سوش تزيلا چون دونا يا سلا عنديت مشينال بيتا كريستيان انسوكيان سناتانا يا اواسايوت بران بيتا كريستيان انسيچي نبر بالفور دمو عند مشينال بيتا سباكيلا نا برسكلان سنانسا وانجيلاوي اندال غبر مسكلنا فانتا يلمون انسيچي يالو زاري بني هوت بتام انديفيديوالي سلا ميشن انكون انداسب لبين ينساسا ودمولو غزي ما اغلغلوت اندمتا سلا اغلغلوت بتام مينتور ياراغي باستر دمس غاشو يبالال بزوچاچو ماتاوكوتم كواسا هيوت براني تنسا سونو دو تلا يبوتا يهده بيتا كريستيانين پلانت يادرغ سونو زاريم اسكا ونجيل اسكا ججيغا مدر اسكا سومالي مدر اني درس تلك بردن يالو بيوت يالو سونو لنه ميوت لو ونجيل اغل غلوتن دو تا بتالي دمو مشنن بلبين داس كمت يادرغ سونو مشنن ساسب عبريو اسبو والو ببزو مسواتنت ببزو واغا يكفله كدبوب اسكا كينيا مويالي درسي هيدا سونو كمسراك اسكار ججيغا درسي هيدا سونو سمينم اسكا سمينش اف درسي درسي سونو بزو اتبيا بيت كريسيانو بزمانو يتكل سونو نبي زماناتو سوو تشالو اندازي موريل ميهونو ميشنالي هونو ميشنال ما اندازي كان تكن مياسبوت يب church planting يسووشن مدان متمكن يبيت كريستيان مبزاتن يكدوسان مبزاتن بنيام نهينا ناسا سباك شولو سي بنان تيوت مان نو منالوات breakout session كالة تروغي زي نورنا ليه لمن ناگر بيوتا اچو ميشنال influence يفتر ربا اچو مان نو كتاريك متاوكو اچو مريوش نمان ناچو عندنا نام دمو هيستوريكال كونو ليدروش عندنا نام بمس أفكدوس إنانت سيرو مانو بمس أفكدوس بتعم موتيفيت ميارجاتشو مري مانو كتاريك كمس أفكدوس كونتيمبوراري بزمان أتشين كارلوس سويتش مالت ساي أسندي هلا إنه نين لكن يجيت آدمس ما نين لكارلو ما نسيد لنا السيل سماو تنيم إنه هون نين
ላከኝ እነሆኝ እኔ ላከኝ ምን እንደናረግ ይወዳል ጌታ እኛ ምን እንደነሄድ እና ጳውሎስ በዘመናቸው ሄደዋል እና ዊሊያም ኬሪ በዘመናቸው ሄደዋል ይሄ ዘመን የኛ ነው የኛ የምንሄድበት ዘመን ነው ስለዚህ ከሰማነው ነገር ዋናው ቁም ነገር ይሄ ሁሉ ያወራነው አንድ ነገር ቢጠፋብን ይሄ ነገር እንዳይጠፋብን አሳስባቸዋለሁ የሚያምኑትን በጸጋ ለመርዳት እንደ ጳውሎስ ማለት ነው ለማያምኑት ወንጌልን ለማስረዳት ከአገልጋዮች ጋር ወይንም አብሮ ወይንም አብሮ ለመስራትና በምሳሌነት ህይወት ለመምራት በመጽሐፍትና በመንፈስ ቅዱስ የተሞላ ሚዛናዊ ህይወት እንኖር መጽሐፍትና እግዚአብሔርን ኃይል ስናቅ ወገኖቼ ቅዱሳንን በጸጋ እንረዳለን ወንጌልን በሙላት እንመሰክራለን ከወንጌል አገልጋዮች ጋር አብረን እንሰራለን በቅዱስና በመሪነት ህይወት የምሳሌ ህይወት መኖር እንችላለን ያኔ ሚዛናዊ ህይወት እንኖራለን ከጳውሎስ ህይወት ምንማረው ይሄንን ነው በመጽሐፍ ቅዱስ እውቀት የበረታ በመንፈስ የሚቃጠል ሰው ነበር ከዚህ የተነሳ ቅዱሳንን በጸጋ ረዳ ለማያምኑ ሰዎች ወንጌልን አበሰረ በቤቱ ላሉ ደግሞ የምሳሌነት ህይወት ኖረ ከቅዱሳን ጋር አብሮ ሰራ ሚሽናል ህይወት ይሄ ነው በሚቀጥለው ጊዜ መልእክቱ ምንድነው ሚላውን ታላቁን ተርኮ አብረን እናያለን እስከዛው ቸሪክ ተመን ደና ሁኑ